ትራስልን የተከበራችሁ ሕብር ሬዲዮ አድማጮች ለቱን ሕብር ሬዲዮ ዜናዎችን እናሰማችኋለን። ዜናውን እናሰማችሁ ነው አብታማ ሰፋና ታምሩ ገዳነን በቅድሚያ ማረስተ ዜና። የደሴና ኮምቦልቻ ሁኔታን ጨምሮ የጦርነቱን ቅስቀሳ የክተት ጥሪው በተግባር እንዲደገፍ የቀረበ ጥያቄ የአውስትራሊያ ተደራደሩ ጥሪ ተቃውሞ የገጠመው የአሜሪካው ምክር ቤት የአቃቢ ሕግ አስተኛ ምስክር በጦርነቱ ወለድ ረሃብ ሳቢያ ዜጎች መሞታቸው የመቀሌ አየር ድብደባና ተያይዞ የሚነሱ ጉዳዮች የሚሉና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። የደሴ ከተማ ህዝብ ወሬ እንዳይፈታ ከንቲባው ቅስቀሳ ጀመሩ። መንግስት በሌሎች አማራ ከተሞች እንደተደረገው ለአሸባሪ ህዋት አሳልፎ እንዳይሰጠን የሚሉ ስጋቶች ሲደመጡ ቆይተዋል። የአሸባሪ ህዋት ታጣቂዎች ደሴና ኮምቦልቻ አካባቢ ደርሰዋል በሚል በሐሰት የተሰራጨው መረጃ መሰረት በማድረግ በህብረተሰቡ ውስጥ የተወሰነ ድንጋጤ ፈጥሮ የነበረ ቢሆንም ከትላንት ጀምሮ በተወሰዱ የርምት እርምጃዎች በደሴ ሁኔታዎች የተረጋጉ ቢሆንም ዛሬ ምሽት የደሴ ከተማ ከንቲባ በከተማው በመኪና እየተዘዋወሩ ህብረተሰቡ ከሰርጎ ገቦች ራሱ እንዲጠብቅና ከሐሰተኛ መረጃ እንዲጠበቅ ጥሪ አቅርበዋል። የደሴ ከተማ አስተዳደር ከንቲባ አበበ ገብረ መስቀል ዛሬ ምሽት በደሴ ከተማ መንገዶች በመኪና እየተዘዋወሩ ባስተላለፉት መልእክት የከተማው ነዋሪዎች አካባቢያቸውን ከጸጉረ ልውጥና ከሰርጎ ገቦች እንዲጠብቁ፣ በአካባቢያቸው ያለው የጸጥታ ሰዎች ለፖሊስ መረጃ እንዲሰጡና በሐሰተኛ መረጃዎች እንዳይደናገጡ አካባቢያቸውን ለቀው እንዳይወጡ ጥሪ አስተላልፈዋል። አሸባሪ ህወሓት የደሴና ኮምቦ ቻ ከተሞችን ለመዝረፍና በህዝቡ ላይ ጥቃት ለመፈጸም አላማ አድርጎ በተለያዩ አቅጣጫዎች ጥቃት መክፈቱ የሚታወስ ሲሆን ጥቃቱን ተከትሎ በተለያዩ ግንባሮች የመከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ የመልሶ ማጥቃት እርምጃ እየወሰዱ ቢሆንም ህወሓት ወረባቦ ላይ በመግባት ዝርፊያ እስከ መፈጸም መድረሱን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ ደሴና ኮምቦልቻን አሸባሪ ህወሓት ሊቆጣጠር ነው የሚለው ሐሰተኛ መረጃ መሰራጨቱን ተከትሎ ከፍተኛ ስጋት ላይ መውደቃቸውን፣ ነዋሪዎችም በዚሁ ሳቢያ አንዳንዶች ከተማውን ለቀው ለመውጣት እስከ መንቀሳቀስ መድረሳቸው ታውቋል። የፌዴራል መንግስቱ ህወሓት እዚህ ደረጃ እስኪደርስ ድረስ ምን ይጠብቃል? ተገቢውን እርምጃ መውሰድ አለበት። በመቀሌና አካባቢው ሲደረግ የነበረው የአየር ጥቃት ለምንድን ነው በሰሜን ወሎ ህወሓት በይፋ በሚንቀሳቀስባቸውና በተሽከርካሪ ከባድ መሳሪያ ሳይቀር እየተንቀሳቀሰ ባለበት ቦታ ላይ ጥቃት እርምጃ የማይወሰድበት የሚሉ ጥያቄዎችም ዛሬም ጭምር ተስተናግደዋል። ይህ በእንዲህ እንዳለ በዛሬው ዕለትም የአየር ኃይል በመቀሌ በተደጋጋሚ የህወሓት የጦር ማከማቻና መገጣጠሚያ ከሆኑት አንዱ መስፍን ኢንጂነሪንግ ፋብሪካ ላይ ጥቃት የሰነዘረ ሲሆን በተንቤን አካባቢም የሚገኘውን አግበ የተባለውን የሽብር ቡድኑ ወታደራዊ ማሰልጠኛ ጣቢያ በአየር ኃይል ጥቃት ደርሶበታል። በሀገረ ሰላምና አብይ ዲዲ መካከል የሚገኘው ይህ የሽብር ቡድኑ ማሰልጠኛ ተቋም በአማራ ላይ የሚደረጉትን ወረራዎች ጨምሮ ሽብር ቡድኑ አባላት በትግራይ ውስጥ ካሉት ወታደራዊ ማሰልጠኛዎች አንዱ እንደሆነ ይጠቀሳል። የሽብር ቡድኑ በዚህ ወታደራዊ ማሰልጠኛ ከስልጠና በተጨማሪ ከባድ መሳሪያዎች እንደሚያከማች ም ታውቋል። በአየር ጥቃቱ ምን ያህል ጉዳት እንደደረሰበት ለጊዜው በዝርዝር ባይታወቅም በተለያዩ ጊዜያቶች የአየር ጥቃት የሚያሳዩ ፎቶግራፎች ሳይቀር የዛሬውን የአየር ኃይል ጥቃት ተከትሎ መውጣት ጀምረዋል። የመንግስት የአስቸኳይ መረጃ ይፋ እንዳደረገው ኢትዮጵያ አየር ኃይል ዛሬ ጥቅምት 10 2014 ረፋድ ላይ በመቀሌ ከተማ በተመረጡ ኢላማዎች ላይ በተሳካ መልኩ ጥቃት መሰንዘሩን፣ በመቀሌ ከተማ ቀበሌ 03 በሚገኘው የመስፍን ኢንዱስትሪ የነበረውን የአሸባሪ ህወሓት የጦር ሎጂስቲክ መገጣጠሚያና ማከማቻ መመታቱን ገልጿል። በመቀሌ ከተማ ውስጥ በርከት ያሉ ጦር ማከማቻዎች፣ ዲፖዎችና ወታደራዊ ማሰልጠኛዎች እንዳሉ በተደጋጋሚ ሲገለጽ ቆይቷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ሰሞኑን በሚሰጧቸው ተደጋጋሚ ቃለ መጠይቆች ከዚህ በኋላ አንድም ኃይል ወደ ትግራይ ሊገባ አይችልም የሚል ፉከራ ሲያቀርቡ የነበረ ሲሆን የህወሓት ደጋፊዎች በአደባባይ ጭምር ጸረ ድሮን አስገብተናል፣ መቀሌ አየር ማለፍ አይችልም የሚል ሐሰተኛ ፕሮፓጋንዳ ሲያሰራጩ እንደነበር ይታወቃል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ህወሓት በሰሜን ኢትዮጵያ በአማራ ክልል ወሎ ውስጥ እያካሄደ ባለው ወረራ ላይ ዋነኛ ትኩረቱ ያደረጋት የኮምቦልቻ ከተማ በኢትዮጵያ የመከላከያ ሰራዊት ቁጥጥር ስር እንደምትገኝ፣ የህዝቡና የሰራዊቱ ጸረ ህወሓት ዘመቻ እንቅስቃሴ ከፍተኛ እንደሆነ አንድ ምዕራባዊ ጋዜጠኛ እማኝነቱን ገለጸ። ለአሜሪካው የኤንፒአር ራዲዮ የምስራቅ አፍሪካ ዘጋቢ የሆነው ኤደር ፓርሊታ ጦርነቱ ከሚካሄድባቸው የወሎ ግንባር አቅራቢያ ከመሆነችው ኮምቦልቻ እገኛለሁ በማለትም በወዳጅ ትስስር ገጹ ላይ እንዳጋራው በዚህ ጦርነት ላይ ስትራቴጂካዊቷ ከተማ የሆነችው ኮምቦልቻ
መዳረሻም ሆነች ታሪካዊቷም የደሴ ከተማ በኢትዮጵያ ፌደራላዊ መንግስት የመከላከያ ሰራዊት ስር ይገኛሉ ብሏል። ጋዜጠኛ ኤደር በተንቀሳቃሽ ምስሉ እንዳጋራው የጽረ ህዋት ዘመቻውን ለመከላከል በአውቶቡሶችና በከባድ የጭነት መኪኖች የታጨቁ የኢትዮጵያ መከላከያ ሰራዊትና ሚሊሻዎች ወደ አውደ ግንባሩ እየተመሙ ይገኛሉ ብሏል። ቀደም ሲል በአጎራባች አካባቢዎች በተካሄደው ወረራም በሾች የተቆጠሩ ሰላማዊ ዜጎች ወደ ኮምቦልቻና ደሴ ከተሞች መጉረፋቸውን የተመለከተው ጋዜጠኛ ኤደር አብዛኞቹ ተፈናቃዮች መጠለያ ባለማግኘታቸው ያለ መጠለያ ቤት አውላላ ስፍራ ላይ ይኖራሉ፣ ለምግብ እጥረትም ተጋልጧል። አሁንም ቢሆን ልባት ካልተሰጣቸውና በህወሓት ታጣቂዎች ላይ ተገቢው አጸፋዊ እርምጃ ካልተወሰደ የኮምቦልቻና በደሴ ከተማ የተጠለሉ ስደተኞችም ከሶስት ጊዜያትም በላይ ተፈናቅለዋል። ከዚህ በኋላ እዚህ እንሞታለን እንጂ መሄድ የለብንም ያሉኝ ተስፋ የቆረጡ ተፈናቃዮችም ስጋታቸውና ጭንቀታቸውን አካፍለውኛል ብሏል። አሁን ወቅትም በኢትዮጵያ መከላከያ ሰራዊት ቁጥጥር ስር በመትገኘው ኮምቦልቻ ከተማ ውስጥ የሚገኘው የአውሮፕላን ማረፊያ መደበኛ አገልግሎቱን ለጊዜው ማቋረጡና በነገው ዕለት ጉዳዩ ይወሰናል ተብሎ እንደሚጠበቅም በትላንትናው ዕለት መዘገባችን ይታወሳል። መንግስት ህብረተሰቡን ከማዘናጋትና በወልዲያ ላይ የተሰሩ ስተቶችን እንዳይደገሙ ጥንቃቄ ሊወስድ እንደሚገባ ተገለጸ። አሸባሪ ህወሓት ኃይል አስርጎ ያስገባቸው ብቻ ሳይሆን በመንግስት በኩል እየተወሰዱ ያሉ ወታደራዊ እርምጃዎች በተደጋጋሚ ለጥርጣሬ የሚያጋልጡ ሲሆን፣ በሌላ በኩል ህዝቡ ተረጋግቶ ኑሮውን እንዲኖርና መከላከያ ሰራዊቱና የታጠቁ ኃይሎች ኃላፊነታቸውን እንደሚወጡ ጥሪ ሲደረግ የቆየ ቢሆንም መንግስት በሰዓቱ ተገቢውን እርምጃ ለመውሰዱ ሰሞኑን ህወሓት እያደረገ ላለው ወታደራዊ እንቅስቃሴ በወቀሳ እየቀረበ ሲሆን፣ መንግስት አሁን ሁኔታውን ለማረጋጋት የሚያደርገው ጥረት ይልቅ በተግባር ከተሞቹን ሊከላከልና መከላከያ ሰራዊቱም ወደፊት ገፍቶ መሄድ የሚችልበት እርምጃ ካልተወሰደ በስተቀር ሁኔታዎች አሳሳቢ እንደሚሆኑ ተገልጿል። ማምሻውን ከአንዳንድ ወገኖች የሚወጡ መረጃዎች ሐይቅ ከተማ የአሸባሪ ህወሓት ኃይል በከፍተኛ ደረጃ መግባቱ እየተነገረ ሲሆን፣ ከሐይቅ ከተማ ዳርቻ ላይ ውጊያ እንደነበርም ታውቋል። ህወሓት ያለ የሌለ ኃይሉም በማስተባበር ከ35 ቀናት የመንግስት የመልሶ ማጥቃት እርምጃ ለመውሰድ በኋላ በአምባሰል ውጫሌና ደላንታን ጨምሮ በተለያዩ አቅጣጫዎች የከፈተው ጥቃት ዋና ዓላማ ኮምቦልቻና ደሴን ለመቆጣጠር ቢሆንም መንግስት በተደጋጋሚ ሁኔታዎች የተረጋጉ መሆናቸውን ከመግለጽ ጎን ለጎን ይህንኑ የሚመጥኑ ወታደራዊ እርምጃዎች ካልተወሰዱ በስተቀር ህዝቡን በማሰናጋት በወልዲያ የደረሰው ችግር እንዳይደርስ ጥንቃቄ ሊወሰድ ይገባል ተብሏል። ሐይቅ ከተማን ህወሓት ሊቆጣጠር የሚችልባቸው እድሎች ሰፊ እንደሆኑና ማምሻውን በተወሰነ ደረጃ ወደ ሐይቅ ከተማ ከባድ መሳሪያ አስቀድሞ በመተኮስ እየገቡ መሆናቸው ተገልጿል። በመቀሌ የተወሰደው የአየር ጥቃት በዚህም አካባቢ ሊወሰድ ይገባል፣ ህወሓት ከባድ መሳሪያዎችን ይዞ እየተንቀሳቀሰ ነው የሚሉ አስተያየቶች መደመጥ ጀምረዋል። ትላንት በተውለደሬ በአራት አቅጣጫ የመከላከያ ሰራዊቱ የአማራ ልዩ ኃይልና ሚሊሻ በተሳካ ሁኔታ የመልሶ ማጥቃት እርምጃ እየወሰዱ ሲሆን፣ ህወሓት ኃይል ለመከፋፈል በማሰብ በተለያዩ አቅጣጫዎች ጦርነት መክፈቱ መንግስት አስቀድሞ ወስዶት የነበረውን የመልሶ ማጥቃት እርምጃ በተገቢው ጊዜ አለመጀመሩ እያስወቀሰው ይገኛል። ማምሻውን በሐይቅ ኔትወርክ ሙሉ ለሙሉ እንዲቋረጥ የተደረገ ቢሆንም ማዕከላዊ መንግስቱ ራሱን ለማፍረስ ካልወሰነ በስተቀር ህወሓት ደሴንም ሆነ ኮምቦልቻ ከተማን የሚቆጣጠር ከሆነ ለመንግስት ትልቅ ውድቀት መሆኑን በማሰብ የተፈጠሩ የአመራር ክፍተቶችን በማረም ተገቢውን ኃላፊነት እንዲወጣ እየተጠየቀ ነው። ይህ በእንዲህ እንዳለ ህወሓት በወረራ በያዛቸው አካባቢዎች ዜጎች በረሃብ ሳቢያ እየሞቱ መሆናቸው ተገልጿል። የሽብር ቡድኑ በአማራ ክልል ዋግምራ ዞን ጋዝጊ ብላ ወረዳ ብቻ በምግብ እጦት ችግር ምክንያት 10 ሰዎች ህይወታቸው ማለፉን ከአካባቢው አምልጦ የወጡ የአይን እማኞች ገልጸዋል። ከዋግምራ ዞን ተፈናቅለው በብናት ወረዳ የሚገኙት አቶ ፋንታውን ፈጠነ ለመንግስቱ መገናኛ ብዙሃን እንደተናገሩት በአማራ ክልል በዋግምራ ብሔረሰብ አስተዳደር የሽብር ቡድኑ በወረራ የያዛቸው 6 የገጠር ወረዳዎችና 2 የከተማ አስተዳደሮች ህብረተሰቡ ላይ ግፍ እየተፈጸመ መሆኑን ገልጸዋል። የሽብር ቡድኑ ረሃብን እንደ መሳሪያ በመጠቀም የንጹሐንን ንብረትና ምግብ እየዘረፈ ታጣቂዎቹ ይሰጣል ያሉት አቶ ፋንታው ከዋግምራ ዞን ጋዝጊቢላ ወረዳ በምግብ እጦት ምክንያት የ10 ሰዎች ህይወት ማለፉን ተናግረዋል። በምግብና በመድኃኒት እጥረት የሚሞቱ ሰዎች ቁጥርም ከዚህ በላይ እንደሚጨምር ግምታቸውን ጠቅሰዋል። ግስ በተደጋጋሚ በጦርነት ቀጠና ውስጥ ባሉት አካባቢዎች በዓለም አቀፍ ረድኤት ድርጅቶች አማካኝነት ምግብ እንዲያደርስ ጥያቄ ሲቀርብ የቆየ ቢሆንም ዛሬም ድረስ ይህ ተግባራዊ አለመሆኑ አጠያቂ ሆኗል። ይህ ሕብር ሬዲዮ የወቅታዊ መረጃ ምንጭ ነው። ካለፈው 11 ወራት ጀምሮ በሰሜን ኢትዮጵያ እየተካሄደ የሚገኘው ጦርነት አሳስቦኛል ሲል የአውስትራሊያ መንግስት ስጋቱን ገለጸ። የፌዴራል መንግስቱና ህወሓትም ወደ ክብ ጠረጴዛ ዙሪያም ይምጡ ሲል ጥሪ አቀረበ። የአውስትራሊያ ውጭ ጉዳይና የንግድ ክፍል ዛሬ ባወጣው መግለጫው በትግራይ ክልል ዋና ከተማ መቀሌ ላይ የደረሰው የአየር ጥቃትን ጨምሮ በተለያዩ የሰሜን ኢትዮጵያ ስፍራዎች የሚካሄዱት ግጭቶች በእጅጉ እንዳሳሰበው ገልጾ በእነዚህ አካባቢዎች የሚደረገው ግጭትም የጾታዊ ትንኮሳና የሰብአዊ አገልግሎት ስርጭት ክልከላን የአውስትራሊያ መንግስት በጽኑ ያወግዛል ብሏል።
ተናግሯል። ከተጀመረ አንድ አመት ሊያስቆጥር የተቀረበው የሰሜን ኢትዮጵያ ግጭትም በሰላማዊ መንገድ መቋጨት አለበት ያለው የአውስትራሊያ መንግስትም ሁሉም ተፋላሚ ኃይሎች ራሳቸውን ከጦርነትና ከአመጻ ሊታቀቡ ይገባል፣ የሰብአዊ እርዳታ አቅርቦት ድርጅቶችም በሚሊዮኖች ለሚቆጠሩ ተረጆች እገዛ እንዲያደርጉ መንገዱ ይመቻችላቸው ያለው የአውስትራሊያ መንግስትም በፌደራል መንግስቱና በህዋት መካከል ያስቸኳይ የተኩስ አቁም ስምምነት እንዲደረግና ለኢትዮጵያ ህዝብና ለኢትዮጵያ መረጋጋት ሲባል ወደ ድርድር ጠረጴዛ ይምጡ ሲል ጥሪ አቅርቧል። በኢትዮጵያና በአውስትራሊያ መካከል ቅርብ የሆነ ግንኙነት መኖሩን የጠቀሰው የአውስትራሊያ የውጭ ጉዳይና የንግድ ተቋሙ በሰሜን ኢትዮጵያ ግጭትም ቤተሰቦቻቸው ጓደኞቻቸው በቀጥታም ሆነ በእጅ አዙር ለተጠቁባቸው ሁሉ ጥልቅ ሀዘኑን ገልጿል። በአውስትራሊያ ውስጥም በአስር ሺዎች የተቆጠሩ ኢትዮጵያኖችና ትውልደ ኢትዮጵያኖች እንደሚኖሩ እንደዚሁም ቁጥራቸው ከጊዜ ወደ ጊዜ እየጨመረ መምጣቱ ዘገባዎች ይገልጻሉ። የአማራ ክልል ጠላትን ለመፋለም ስንቅና ትጥቅ ብቻ ሳይሆን ባለን መሳሪያ ሁሉ እንዋጋ ሲል ጥሪ ያቀረበ ግስት ህይወታችንና ንብረታችሁን ጠብቁ ሲል ክተት አውጇል። የህልውና ማስከበሪያው ቀዳሚው ጋሻችንና ጦራችን የጸና አንድነታችን ብቻ ነው በሚል የአማራ ክልል ኮሚኒኬሽን ማምሻውን ባወጣው መግለጫ ጠላትን ለመፋለም የሚያስፈልገው ትጥቅና ስንቅ ብቻ ሳይሆን የተሟላ አስተሳሰብ በመሆኑ በመረዳት እንደስካሁን ሁሉ ዛሬም ደማቅ ታሪክ ለመጻፍ በየተሰለፍንበት የጦር ግንባር በእጃችን ባለው የትኛውም አይነት ታጋያ መሳሪያ ጠላትን ያለረፍት መፋለም የማሸነፊያ መንገዳችን ነው ሲል ገለጸ። ለአሸባሪው ቡድን የሚበረከክ ክብሩን ዝቅ የሚያደርግና ለትውልዱ የውርደት ታሪክ የሚያስረክብ አማራ ዛሬም ሆነ ወደፊት ሊኖር አይችልም ያለው የአማራ ኮሚኒኬሽን ይህን የተረዳውና የአማራ ህዝብ አንድነትና አሸናፊነት ከብረት የጠነከረበት አሸባሪው ቡድን በዋግምራ፣ በሰሜን ወሎ፣ በደቡብ ወሎና በሰሜን ጎንደር የተወሰኑ አካባቢዎች ወረራ ፈጽሞ ሲያበቃ ንጹሐንን እየገደለ የህዝብና የመንግስት ንብረት እየዘረፈ ህዝብን በማሰቃየት ጠላትነቱን እያሳየ ይገኛል ብሏል። መንግስት ትቷችኋል፣ አቅም የለውም፣ ይህንና ያንን ሀገር ተቆጣጠር ያለው ማለት ህዝብን ከወረራ ነጻ ለማውጣት የሚዋደቀውን ሰራዊትና መንግስት ይተቻል፣ ሀሰተኛ መረጃ ያሰራጫል ብሏል። ይህ ሀሰተኛ ፕሮፓጋንዳ አንድም የአማራ ህዝብ አንድነትን ለመበተን አንድም ህዝብን ከመንግስት ጋር አንድ ልብ ሆኖ መቆሙ ፈተና ስለሆነበት ከገባበት ቅርቃር ለመውጣት የሚያደርገው መጋጋጥ ነው ሲል ገልጿል። የወገናችን ህልውናና የሀገር ደህንነት ተጠብቆ የሚኖረው ጠላትን በየተሰማራንበት ከመታገል በተጨማሪ በህይወት መኖርና ነጻነት ከፈለግን ለመሞትም በመዘጋጀት ጭምር ነው ያለው የአማራ ክልል ኮሚኒኬሽን። ምክንያቱም ያለመስዋዕትነት የሚገኝ ድል የለምና ህዝባችን ሙሉ አቅምንና ትኩረቱን ጠላትን መፈናፈኛ በማሳጣት እንዳያወጣ አድርጎ መቅበሩ ላይ መሆን አለበት ሲል ጥሪውን አቅርበዋል። በራችን ድረስ ሊያጠፋን የመጣን ጠላት ኃይል በደጃችን ከመቅበር ውጭ ሌላ ምርጫ የለንም ያለው የክልሉ ኮሚኒኬሽን የአማራ ህዝብ ባህሪውን ጠንቅቀን የምናውቀው አሸባሪው ትህነግ ከፍጥረቱ ጀምሮ የአማራን ህዝብ ለማጥፋትና ኢትዮጵያንም ለማውደም የተፈጠረና ለዚህም ሲሰራ የኖረ መሆኑን ለደቂቃ ቢሆን አንዘነጋውም ብለዋል። አልጋ በአልጋ የሚገኝ ድል የሌለ መሆኑን በመረዳት በትግሉ ሂደት የሚያጋጥሙ ክፍተቶች ካሉ እያረምን እንቅፋቶችን እየጠረግን ለዓላማችን በጽናት እንፋለማለን ሲል የክልሉ ኮሚኒኬሽን ጥሪ አቅርቧል። ይህ በእንዲህ እንዳለ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበኩላቸው ማንኛውም ኃይልን የብልጽግና ጉዟችንን አይገታም ያሉ ሲሆን የመከላከያ ሰራዊቱና ልዩ ልዩ የጸጥታ ኃይሎች ከሚሸፍኑት አካባቢዎች ውጪ ባለውን ቦታ ላይ ህዝቡ ህይወቱና ንብረቱን ራሱ እንዲከላከልና እንዲጠብቅ ጥሪ አቅርበዋል። ከባድ መሳሪያና ወታደራዊ ላማን ማዕከል ያደረጉትን የመከላከያ ሰራዊቱና የልዩ ኃይሎቹ የሚወጡት ይሆን። ከዛ አልፎ አብዛኛው ደግሞ ልዩ ልዩ ሸጦች ውስጥ በልዩ ልዩ ጫካዎች እየተደበቀ በተለያየ መልክ ህብረተሰብ ውስጥ ሽብር እየፈጠረ የህብረተሰቡን ንብረት ለመዝረፍ በተለይም ደግሞ ታርጌታቸው ኮምቦልቻና ደሴ ነው። ይህን የመዝረፍ እንቅስቃሴ ስለሆነ ይህን ለመመከት ማንኛውም በአማራ ክልል በተለይም በጦርነቱ ቀጠና አካባቢ ያሉት በሙሉ ከመከላከያ ሰራዊት ጎን በመሰለፍ አካባቢውን፣ ቀየውን፣ ደጁን፣ ንብረቱን መጠበቅ ይኖርበታል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአሜሪካ የህዝብ እንደራሴዎች በነገው ዕለት በኢትዮጵያ ጉዳይ ያስተላልፋሉ ተብሎ የሚጠበቀው ውሳኔ ከትውልደ ኢትዮጵያኖች በኩል ብርቱ ተቃውሞ ገጠመው። የአማራ ማህበር በአሜሪካ ባወጣው መግለጫ በአሜሪካ የተወካዮች ምክር ቤት የውጭ ጉዳይ ኮሚቴ ባለፈው ግንቦት 2001 አውሮፓ አቆጣጠር ኢትዮጵያን በተመለከተ ያስተዋወቀው ሃውስ ሪዞሉሽን 445 የተባለው ውሳኔ ሀሳብን የገመገመው የአማራ ማህበር በአሜሪካ ውሳኔ ሀሳብ 445 ህወሓትም ኦነግ ሸኔ እና የጉሙዝ ታጣቂዎች በቅርቡ በአማራ በኦሮሚያ እና በቤንሻንጉል ጉሙዝ ክልሎች ውስጥ በሚኖሩ የአማራ ብሔር ተወላጆች ላይ ያደረሱትን የሰብአዊ መብት ጥሰቶችና ጭፍጨፋዎችን ከግንዛቤ ውስጥ ባለማካተቱ የአማራ ማህበር በአሜሪካም ቅሬታ አዘል ተቃውሞንም ገልጿል። የአሜሪካ የህዝብ እንደራሴዎች ረቂቅ ውሳኔ ሀሳብ 445 ላይ በትግራይ ክልል የሰብአዊ መብት ቀውስ መከሰቱን በረቂቀ ውሳኔው ላይ ቀደም ሲል መጥቀሱን ያወሳው የአማራ ማህበር በአሜሪካም እንደ ትግራይ ክልል ሁሉም ዛሬ የጦርነት
የጦርነት ቀጠና የሆነው ነገር ግን በአለም አቀፉ ማህበረሰብ ዘንድ አስተዋሽ ያጣው የአማራ ክልል የተከሰተው የሰብአዊ ቀውስ እና የአገልግሎት ሰጪ ድርጅቶች መቋረጥ ይዘትና በማን እንደተፈጸሙ የአሜሪካ የህዝብ እንደራሴዎች ረቂቅ ሐሳብ ዓለም አቀፍቱን የአማራ ማህበር በአሜሪካም ተቃውሞታል። በትግራይ ክልል ተከስቷል ለተባለው የሰብአዊ መብት ረገጣና ጥሰት የኢትዮጵያ የሰብአዊ መብት ኮሚሽንና የዓለም አቀፉ አቻው በጣምራ የሚሰሩት የምርመራ ውጤት ይፋ ሳይሆን የአሜሪካ የተወካዮች ምክር ቤት ውሳኔ ሐሳብ ሊጠና አይገባም ሲል የአማራ ማህበር በአሜሪካም ተቃውሞውን ገልጿል። የአቃቤ ህግ ሐሰተኛ ምስክር ማንነት ይፋ ሆነ። ከዚህ ቀደም በወንጀል ተከሶ እስር ቤት እንደነበር ታውቋል። በባልደራስ ሰውነተኛ ዲሞክራሲ ፓርቲ አመራሮች ፕሬዝዳንቱን እስክንድር ነጋ ጨምሮ በስንታየው ቸኮል፣ አስካለ ደምሌና አስቴር ሲዩም ላይ አቃቤ ህግ አለኝ የሚላቸውን ምስክሮች በተደጋጋሚ በግልጽ ችሎት ላለማቅረብ ከአመት በላይ ጉዳዩን ሲያጓትት የቆየ ቢሆንም በትላንትናው ዕለት የተሰጠውን ውሳኔ ተከትሎ ዛሬ ለመጀመሪያ ጊዜ ምስክሩን ይፋ አድርጎ አንድ ምስክር በእስክንድር ነጋ ላይ ያሰማ ሲሆን ምስክሩ የሐሰተኛ ምስክር መሆኑ ተረጋግጧል። የእውነተኛ መጠሪያ ስሙን የደበቀና በሐሰት ስሙ መታወቂያ ጭምር ያወጣ መሆኑን ተጨማሪ መረጃዎች መውጣት ጀምረዋል። ዛሬ አቃቤ ህግ አንደኛ ምስክር አድርጎ ለእስክንድር ላይ ያስመሰከረው ፋንታውን አሰፋ ደበሌ የሚል መጠሪያ ያለውና እድሜው 40 ዓመት በአዲስ አበባ ከተማ ልደታ ወረዳ 5 የቤት ቁጥር 538 ይኖራል የተባለ ቢሆንም የምስክሩ እውነተኛ ስም ግን ይባስ አሰፋ ደበሌ እንደሚባልና የውሸት መታወቂያ በማውጣት ለምስክርነት አቃቤ ህግ ያሰለጠነው ሐሰተኛ ምስክር መሆኑን መረጃዎች መውጣት ጀምረዋል። ከዚህ ቀደም በከፍተኛ ውንብድናና ዘረፋ ተከሶ የእድሜ ልክ እስራት ተፈርዶበት የነበረና ለውጥ መጣ መባሉን ተከትሎ በ2011 ከእስር ቤት የወጣ ሲሆን በቃሊቲ እስር ቤት እድሜ ልክ ተፈርዶበት በነበረበት ጊዜ ከእስር ቤት በኃይል ለማምለጥ ሲሞክር ተገኝቶ በማረሚያ ቤት ጠባቂዎች እግሩ ላይ በጥይት መመታቱን የወጣው መረጃ ይገልጻል። የሚኖርበት አካባቢ በአደገኛ ሌብነት የተሰማራና በስርቆት አካባቢውን ያማረረ የኦሮሞ ብሔር ተወላጅ የሆነ የአማራ ስራ ለመስራት ተመልምዬ ነው ሞጣ ለስልጠና ሄድኩት በማለት ዛሬ ለፍርድ ቤቱ በእስክንድር ላይ በሐሰት መስክሯል። የመኖሪያ አድራሻ አዲስ አበባ ልደታ ክፍለ ከተማ ወረዳ 5 ተክለ ሃይማኖት በርበሬ ተራ ከረዩ ሰፈር አካባቢ መሆኑም የተረጋገጠው ይኸው ይባስ የሚባለው ሰው ለአቃቢ ህግ ስሙን ቀይሮ ፋንታውን ሆኖ የቀረበ ሲሆን በህወሓት ኢህአዴግ ስልጣን ላይ በነበረ ጊዜ አቃቢ ህግ የሚያደርገውን ድርጊት ዛሬም የጠቅላይ ሚኒስትር አብይ አህመድ አስተዳደር የሚመራው ጠቅላይ አቃቢ ህግ ሐሰተኛ ምስክሮችን በተመሳሳይ የፖለቲካ እስረኞች ላይ አሰልጥኖ ማቅረቡ በይፋ መረጋገጡ ተገልጿል። የባልደራስ እውነተኛ ዲሞክራሲ ፓርቲ ፕሬዚዳንት እስክንድር ነጋ የሐሰተኛ ምስክሩን ካደመጠ በኋላ ወንድሜ እግዚአብሔር ይቅር በለኝ በማለት 3 ጊዜ ደጋግሞ አስተያየቱን ሰጥቷል። ትላንት የባልደራስ የድርጅት ጉዳይ ኃላፊ የፖለቲካ እስረኛው ስንታየው ቸኩል በእኛ ላይ የሚመሰክሩ ሰዎች እነማን ናቸው የሚሉ የዚህ ፍርድ ቤት ጥያቄ ብቻ አይደለም፣ ህዝቡ ይጠይቃል፣ ቤተሰቦቻችን ይጠይቃሉ። ስለዚህ እድሜ ልክና ሞት በሚያስቀጣ ክስ አቃቤ ህግ በሐሰት አሰልጥኖ ሲያመጣ እነዚህን ምስክሮች ሙሉ ስማቸውን ለሚዲያ እንዳይገለጽብኝ ማለት በደል ካልሆነ ምን ማለት ነው? አቃቤ ህግ የእኛን ህይወት ለማጨለም እየሰራ የሐሰት ምስክር እያዘጋጀ ይህንን ድርጊቱን እኛ በሚዲያ ለማጋለጥ ፍርድ ቤቱ በር ሊዘጋብን አይገባም በማለት ተቃውሞ አቅርቦ ነበር። እኛ ጥያቄ ተገቢነት ያለው ነው፣ የምስክሮቹ ሙሉ ዝርዝር ለህዝብ ማሳወቅ ፍርድ ቤቱ ሊከለክለን አይገባም በማለት ጥያቄ አቅርቦ የነበረ ሲሆን ፍርድ ቤቱ አቃቤ ህግ ስማቸው ይደበቅልኝ የሚለውን ባለመቀበል ምስክሮቹ በይፋ እንዲመሰክሩና ስማቸውን በመገናኛ ብዙሀን ሊገለጽ እንደሚችል ውሳኔ መስጠቱን ተከትለን መዘገባችን ይታወሳል። ጠቅላይ አቃቤ ህግ አለኝ የሚለውን ማስረጃና ምስክር ላለማቅረብ ከአንድ አመት በላይ በቀጠሮ ሲያጓትትና በተደጋጋሚ ይግባኝ እየጠየቀ የአገሪቱ የመጨረሻ ፍርድ ቤት ጠቅላይ ፍርድ ቤት ሳይቀር አቃቤ ህግ ምስክሮቹን በግልጽ ችሎት ሊያቀርብ ይገባል በሚል ውሳኔ መስጠቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ትውልደ ኢትዮጵያዊቷ ጋዜጠኛ ሄርሜላ አረጋይ ህወሓት እያካሄደ የሚገኘው ጦርነት በእጅጉ እንዳሳዘናት ስሜቷን ገለጸችም። ትውልደ ኢትዮጵያዊቷም ለአሜሪካው ሲቢኤስ ቴሌቪዥን በካሊፎርኒያ ግዛት ሎስ አንጀለስ ከተማ በአዘጋጅነት እና በሪፖርተርነት የምታገለግለው ጋዜጠኛ ሄርሜላ አረጋይ በወዳጁ ትስስር ገጿ ላይ ስለ ወቅታዊ የኢትዮጵያ ሁኔታ እንዳጋራችው በገሃዱ ዓለም ጦርነት ሁሉ የዘር ጭፍጨፋ አካል ነው እያሉ የሚጠሩ ነገር ግን የራሴ የሚሏቸው ወገኖችን ለመታደግ ምንም አይነት ፍላጎት የሌላቸው ኃይሎች ጉዳይ አልገባኝም፣ እንደነዚህ አይነት አቀራረብ ከቶንም አይቼም አላቅም በማለት ራሳቸውን የትግራይ ጄኖሳይድ እያሉ የሚጠሩ ወገኖችን እንቅስቃሴያቸውን የጠየቀችው ጋዜጠኛ ሄርሜላ አረጋይ የጅምላ ጭፍጨፋ እየተካሄደ ነው የሚሉ ወገኖች ዋነኛ ዓላማቸው ኢትዮጵያንና አፍሪካን ማፍረስና ማውደም ነው ብላለች። ከኢትዮጵያም ትግራይ ክልል የተገኘችው ጋዜጠኛ ሄርሜላ አረጋይ በቀደመ መልእክቷም በጩኸትና ሐሰተኛ ወሬዎችም በበረከተበት የኢትዮጵያ ትግራይ ክልል ግጭት ዙሪያ የአሜሪካ አስተዳደር ሌላ ዙር ጂኦፖለቲካዊ ኪሳራ እንዳይከሰትም እንደዚሁም ከዚህ ችግር ምንም አይነትም ትርፍ እንደማይገኝ በመረዳት ትክክለኛው መንገድ ይከተልም ስትል ጠይቃለች። ጋዜጠኛ ሄርሜላ ህወሓት የእርዳታ መኪናዎችን በማገትም ጨቅላ ህጻናቶችን ለጦርነት
ጦርነት በመማገድ የርዳታ እህሎች ወደ ትግራይ ክልል እንዳይገቡ ችግር በመፍጠር ቆመለታለው ለሚለው የትግራይ ህዝብም እየጎዳ እንደሚገኝ ከመጋለጧን በተጨማሪ በትግራይ ህዝብ ስም ከዲያስፖራው ተጋሩ የተሰበሰበው 2 ሚሊዮን የአሜሪካን ዶላር በላይ ገንዘብ የትገባ በማለትም ደፍራ መጠየቋን መዘገባችን ይታወሳል። መንግስት የክተታዋጅ ማወጁን በተግባራዊ እርምጃ ሊደግፍ እንደሚገባና ፖለቲካዊ ቁርጠኝነት እንደሚያስፈልገው ተገለጸ። የህዋት የሽብር ቡድን በአማራና አፋር ክልል ላይ የፈጸመውን ወረራ ተከትሎ መንግስት የክተታዋጅ ከዚህ ቀደም ባወጀበትና ጦርነት እየተካሄደ ባለበት በዚህ ወቅት ጠቅላይ ሚኒስትሩ ሰሞኑን ዘመቻ ያስፈልግም ክተት ማለትም ሆነ መታጠቅ መሳሪያ ሳይሆን ኮምባይነር ታጥቆ ለርሻ ልማት መዝመት ነው ብለው ግብርና ላይ እንዲተኮር ጥሪ ማቅረባቸው አግባብ እንዳልነበርና ሲሳሳቱ ሊተቹ እንደሚገባ በአሁን ወቅት ንጉስን የሚናገር ባይኖርም ስህተት የሰራ ንጉስ ሊነገረው እንደሚገባ የአማራ ህዝባዊ ኃይል ምክትል መሪ መቶ አለቃ ማስረሻ ሰጥ የገለጸ። የመንግስት የክተት እርምጃ በተግባር ሊደገፍ እንደሚገባ ፖለቲካዊ ቁርጠኝነት እንደሚያስፈልግም ገልጿል። የጠቅላይ ሚኒስትሩ አነጋገር አገርና ህዝብንም ራሳቸውንም ከስልጣን ሊያነሳ የሚችልና የሚጎዳ ተግባር መሆኑን የጠቀሰው መቶ አለቃ ማስረሻ ሰጥ ህዋቶች እንደ ህዝብ ነው የተነሱብን፣ ይህንን ጥቃታቸውን ደግሞ መመከት የሚቻለው የኮሚኒኬሽን ሚኒስትሩ እንዳሉትም ህዝባዊ ኃይልን በማደራጀት መሆኑን ገልጿል። ነገር ግን ይህን ለመስራት የመንግስት ፍላጎትና ፖለቲካዊ ቁርጠኝነት አለ ወይ የሚለው ላይ ጥርጣሬ ያለኝ ያለው መቶ አለቃ ማስረሻ ሰጤ ህዝባዊ ኃይል ለማደራጀት ሲሞከር እኮ ስልጣኔ ተነካ ሲል ነበር መንግስት። እንደ ህዝብ ጥቃቱን መመለስ የሚቻለው በምን አግባብ ነው? ህዝባዊ ኃይሉን የሚያደራጁትስ እነማን ናቸው? በማለት መንግስት ተባብረው ለመስራት ቁርጠኛ ነው ወይ በሚለው ላይ የመንግስትን ቁርጠኝነት እንደማይታይ ገልጿል። ከኛ ጋር ተነጋግረንና መክረን አሉ የተባሉ ባለሀብቶችን ጭምር አሰባስበን ህዝባዊ ኃይል ለማደራጀት ሞክረን ነበር። በኋላ ላይ አለቆቻቸው ሲቆጧቸው ግን እኛኑ መውቀስ ጀመሩ። የዩኒቨርሲቲ አስተማሪዎችና ፕሬዚዳንቶች ሳይቀር ማደራጀት ችለን ነበር። በዚህ አካሄድ ጥቂት ቢሆንም ለውጥ ማምጣት ችለን ነበር ያለው መቶ አለቃ ማስረሻ ሰጤ፣ ሆኖም አመራሩ ሚዲያ ሲያገኝ መግለጫ ከመስጠትና ከማውራት በዘለለ በተጨባጭ አደረጃጀቱ ድጋፍ አላደረገም በማለት ያለውን ሁኔታ ገልጿል። ህወሓት ህልውናውን አክስሞና ራሱን የትግራይ ኃይል ብሎ ሲገፋፉ የኖሩትን እነ ጻድቃና ጌታቸውን በአንድነት ሲሰሩ እያየን ነው። ስለዚህ እኛም ጋር ራሱን የቻለ ጊዜያዊ የቀውስ ኮማንድ ፖስት ተቋቁሞ ከሃይማኖት አባቶች ከሽማግሌዎችና ተሰሚነት ካላቸው የማህበረሰብ ክፍሎች ተውጣቶ ህዝብ ማደራጀት ካልተቻለ አደጋ ነው። መሪዎች አንዱ ተወዳጅነት ለማግኘት ሌላው ራሱን ከኃላፊነት ለማውጣት በሚያደርጉት ጥረት ግን ህዝቡ እያለቀ ነው የሚገኘው በማለት ሁኔታውን ገልጾታል። እንግዲህ ይህን አካሄድ ቆም ብሎ ማየትና ራሱን ማስተካከል ካልቻለ ግን በአጭር ጊዜ ውስጥ ወደ ውርደት ነው የምንገባው ብዬ አምናለሁ ሲል ሁኔታውን ገልጿል። መቶ አለቃ ማስረሻ ሰጤ ጨምሮም ስለ ሁኔታው ከመንግስት ጋር ተነጋግረናል። እኔ ተጠርቼ ሁሉ ለመንግስት አመራሮች መግለጫ ሰጥቻለሁ። ህወሓቶች ወደ ባህር ዳር የሚገቡ ስለመሰላቸው መጀመሪያ ላይ ደገፉን፣ በኋላ ጩኸቱ ሲበዛባቸው ግን እኛ ላይ ጫና ማሳደር ጀመሩ በማለት የጀመሩትን የፋኖ ስልጠና ለማቆም የተሄደበትን መንገድ ገልጿል። ውጊያ ለማድረግ መቀናጀት ያስፈልጋል። ህዝባዊ ኃይል እኮ በተቀናጀው መከላከያ እዝ ውስጥ ገብቶ የሚዋጋ ነው። እኔ ሀገሬን እወዳታለሁ፣ የሙያ ሰውም ነኝ። ከዚያ ውጪ ሀገር እንዳይፈርስ እንከላከል፣ ተደራጅተን እንጠብቃታለን እንጂ የምንወዳትን ኢትዮጵያን ለማፍረስ አልነበረም የተደራጀ ነው በማለት ሁኔታውን ገልጿል። በአመራር ላይ ያለው አስተሳሰብ ካልተለወጠና ህዝባዊ ኃይል ተደራጅቶ ጥቃቱን መመከት ካልተቻለ ከባድ ሁኔታ እንደሚፈጠር አስጠንቅቋል። አብረን እንስራ ነው ያልነው፣ አብረንም መስራት እንችላለን። የመጣውን አደጋ ለመመከት ህዝብ ስናደራጅ የእኛን ስም ለማጠልሸት አክቲቪስቶቻቸውና በየአቅጣጫው በእኛ ላይ ከማዝመት ተደጋግፎ የመጣውን የጋራ አደጋ መመከት ነው የሚቻለው ሲል አስተያየቱን ሰጥቷል። ጠቅላይ ሚኒስትር አብይ አህመድ የሰጡትን ትእዛዝ ተከትሎ በአማራ ክልል እነ መቶ አለቃ ማስረሻ ሰጤ የሚያሰለጥኑት ህዝባዊ ኃይል ፋኖ ስልጠና እንዲያቆም ተደጋጋሚ ጫና ሲደረግ እንደነበር ስንዘግብ መቆየታችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ልዩነቶችና መከፋፈሉ የበረታበት የጎረቤት ሱዳን ወቅታዊ ችግር ላይ ወገንተኝነት ያነገቡ የጠቅላይ ሚኒስትር አብደላ ሐምዱክ ደጋፊዎች በነገው ዕለትም ለተቃውሞ ሰልፍ ወደ ካርቱም አደባባይ ይወጣሉ ተብሎ ይጠበቃል። የአሜሪካ አስተዳደር ከወዲሁ ሰልፈኞችን አስጠነቀቀ። ሰሞኑን የካርቱም አውራ ጎዳናዎችን ያጨናነቁት አፍቃሪ የወታደራዊ ክንፍ ደጋፊዎችን በቅርብ ርቀት የተመለከቱትም የተቃራኒው ጎራ የሆነው የሲቪል መራሹ የጠቅላይ ሚኒስትር አብደላ ሐምዱክ ደጋፊዎች በነገው ዕለት ታላቅ ሰላማዊ ሰልፍ እንደሚያደርጉ አስታውቀዋል። የቀድሞው የሱዳን አምባገነን ፕሬዚዳንት ኡመር አልበሽርን ከስልጣን በማውረድ ዘመቻ ላይ ቁልፍ ሚና የተጫወቱት የብሔራዊ መግባባት ኃይል ናሽናል ኮንሰንሰስ ፎርስ ፓርቲ እና የሱዳን ፕሮፌሽናል ማህበር ሱዳን ፕሮፌሽናል አሶሴሽን ሱዳን ዳግም ወደ ወታደራዊ አገዛዝ እጅ አትወድቅም፣ የመከላከያ ሰራዊቱ በሲቪል መራሹ አስተዳደር ውስጥ ጣልቃ መግባት የለበትም በማለት በነገው ዕለት በካርቱም ውስጥ ከፍተኛ ህዝባዊ የተቃውሞ ሰልፍ በማድረግ ድጋፋቸውን ለጠቅላይ ሚኒስትር ሐምዱክ ይሰጣሉ ተብሎ ይጠበቃል። በአገሪቱ ውስጥ የኢኮኖሚ ግሽበቱ በሶስት እጥፍ ንሯል። ለዚህም ሁሉ ችግር ተጠያቂ ናቸው የተባሉትን ጠቅላይ ሚኒስትር ሐምዱክ ስልጣናቸውን
በአስቸኳይ ይልቀቁ ሲሉም ባለፉት 3 ቀናት ውስጥ ያለማቋረጥ ሲጎተጉቱ ለሰነበቱት የወታደራዊ ክንፍ መሪው ለሆኑት ለጀነራል አልብራህማን ደጋፊዎችና ወታደራዊ አስተዳደር በሱዳን ውስጥ ቦታ አይኖረውም በማለትም ወገኖች መካከል በነገው ዕለት ግጭት እንዳይፈጠር በርካታ ምዕራባውያን አገራት በተለይ የአሜሪካ ኤምባሲን ጨምሮ ያንዳንድ ምዕራባውያን አገራት ኤምባሲዎች የነገውን ሰልፍ ሰላማዊና ለሱዳን የዲሞክራሲ ሽግግር ጠቃሚ ጎን የሚኖረው እንዲሆን እንሻለን በማለትም የማስጠንቀቂያ መግለጫ በማውጣት ላይ ይገኛሉ። በኢትዮጵያ በህዝቡ መዘናጋት ሳቢያ በኮሮና ወረርሽኝ የሚሞቱ ቁጥር እየጨመረ መሄዱ አሳሳቢ መሆኑ ተገለጸ። በኢትዮጵያ ህብረተሰቡ የኮሮና ወረርሽኝ መከላከያዎችን ያለመተግበርና ክትባት ለመውሰድ የሚያሳየው ዳተኝነት የኮሮና ወረርሽኝ ስርጭትን አሳሳቢ ደረጃ ማድረሱን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዛሬ አስታውቋል። ከጥቅምት 1 እስከ 7 2014 ዓ.ም የነበረው የኮሮና ቫይረስ ስርጭት አስመልክቶ ዛሬ በሰጠው መግለጫ በአንድ ሳምንት ብቻ በአገር አቀፍ ደረጃ የተመዘገበ 227 ሰዎች በኮሮና ወረርሽኝ ሳቢያ ህይወታቸው አልፏል። ኢትዮጵያ ህብረተሰብ ጤና ኢንስቲትዩት የድንገተኛ አደጋዎች ማስተባበሪያ ማዕከል ምክትል ኃላፊ ዶክተር ሚካኤል ተፈሪ የኮሮና 19 ወረርሽኝ የሚያስከትለው ማህበራዊ ኢኮኖሚያዊና ሰብአዊ ቀውስ ለመክታት ህብረተሰቡ ወረርሽኙን ለመከላከል የወጡ መመሪያዎችን ተግባራዊ እንዲያደርግ ጥሪ አቅርበዋል። በህብረተሰቡ ዘንድ የሚታየው ችልተኝነት ተከትሎ በሳምንቱ በኮሮና ወረርሽኝ የተያዙ ወደ ጽኑ ህሙማን ክፍል የገቡና ህይወታቸው ያጡ ሰዎች ቁጥር እየጨመረ መሄዱን ጠቅሰው ወረርሽኙ በአዲስ አበባ የ98 በኦሮሚያ የ7 በደቡብ የ10 በድሬዳዋ የ10 በአማራ የ8 በወረርሽኙ ሳቢያ በአዲስ አበባ 98 ሰዎች በአንድ ሳምንት ውስጥ ሲሞቱ በኦሮሚያ 7 በደቡብ 10 የሞቱትን ጨምሮ በአጠቃላይ የ227 ሰዎች በተለያዩ ክልሎች ህይወታቸው ማለፉን ገልጸዋል። በመላ ሀገሪቱ በሳምንቱ ምርመራ ከተደረገላቸው 52424 ሰዎች መካከል 4771 ሰዎች የኮሮና ወረርሽኝ ቫይረስ እንደተገኘባቸው ገልጸዋል። በሽታው የመያዝ ምጣኔውም በአገር አቀፍ ደረጃ 9% መድረሱን የገለጹት ኃላፊው በቫይረሱ የተያዙ ሰዎች 1202 ሰዎች በህክምና ማዕከላት እንደሚገኙና ከነዚህ መካከል 600 ያሉ የጽኑ ህክምና ክትትል እየተደረገላቸው ነው ብለዋል። በኢትዮጵያ ዴልታ የተሰኘው ኮሮና ወረርሽኝ ዝርያ ከተከሰተ ወዲህ በተለይ ወደ ጽኑ ህክምና ክፍል የሚገቡ ሰዎች ቁጥር በእጅጉ እየጨመረ መምጣቱን የኢንስቲትዩቱ ዳይሬክተር ገልጸዋል። በአሁኑ ወቅት 23287 ሰዎች ቫይረሱ እንዳለባቸው፣ በቫይረሱ ህይወታቸው ያለፈው ሰዎች ቁጥርም 6258 መድረሱን ከጤና ሚኒስቴር የወጣው ተጨማሪ መግለጫ ያሳያል። ኢትዮጵያ እስካሁን በቫይረሱ የተያዙ ሰዎች ቁጥር የተመዘገበ ብቻ 359881 ደርሷል የተባለ ሲሆን 330334 ሰዎች ደግሞ ከበሽታው ማገገማቸውም ተመልክቷል። ይህ በእንዲህ እንዳለ ለሕብር ሬዲዮ ተጨማሪ የጤና ማብራሪያዎችን ሲሰጡ የቆዩት ዶክተር ገበየው ተፈሪ ከዚህ ቀደም የኮሮና ወረርሽኝ ክትባት መውሰድ ብቻ ከኮሮና ወረርሽኝ የማይከላከል መሆኑ ታውቆ የጥንቃቄ እርምጃዎቹ ሁልጊዜም ሊቀጥል ይገባል ሲሉ ጥሪ አቅርበው እንደነበር ይታወሳል። የሕብር ሬዲዮ የወቅታዊ መረጃ ምንጭ ነው። ግብጽና ሩሲያ ለቀናት የሚዘልቅ ጣምራ ወታደራዊ ልምምድ ዛሬ ጀመሩ። ለአምስተኛ ጊዜ በግብጽና በሩሲያ ወታደራዊ ኃይሎች መካከል የሚካሄደው አመታዊ ወታደራዊ ልምምድ በካይሮ ምስራቃዊ አቅጣጫ ከሚገኘው የግብጽ የአየር ኃይል ካምፕ ከዛሬ ጀምሮ እስከ መጪው ጥቅምት 29 2001 አውሮፓ አቆጣጠር ድረስ ይካሄዳል ተብሎ የሚጠበቅ ሲሆን በዚህ ጣምራ ወታደራዊ ልምምዳቸው ላይ የቴዎሪና የተግባር ልምምዶችን መቀየር እንደሚኖረው ስለ ውጊያም ስልትም የባለሙያዎች ተመክሮ እንደሚካተትበት የዘገበው አልሐራም ጋዜጣ የግብጽና የሩሲያ ወታደራዊ ኃይሎችም ስትራቴጂካዊ ትብብራቸውን ለማጠናከር ዛሬም ካይሮ ላይ የተጀመረው ጣምራ ወታደራዊ ልምምድ የጎላ አስተዋጽኦ አለው ብሏል። የኢትዮጵያ የቅርብ ወዳጅ የሆነችው ሩሲያም ከኢትዮጵያ ጋር በድንበር ይገባኛልና በህዳሴው ጉዳይ ከሚወዛገቡት ከሱዳንና ከግብጽ ጋር የተጠበቀ ወታደራዊ ግንኙነት እንዳላት በተለያዩ ጊዜያት መዘገባችን አይዘነጋም። በውርጌሳ ከተማ በአሸባሪ ህወሓት የተቃጠሉ 13 ሰዎችን ጨምሮ መንግስት ለተፈጸመው የሰብአዊ መብቶች ትኩረት ሰጥቶ እንዲሰራ እየተጠየቀ ነው። ህወሓት ግሩ በደረሰባቸው ቦታዎች ሁሉ በአማራ ብሔር ተወላጆች ላይ እየፈጸመ ያለው ጭካኔ የተሞላበት የግፍ እርምጃ በዓለም አቀፉ ማህበረሰብ በኩል ትኩረት ባያገኝም መንግስት በተደራጀ መንገድ ማኞችን አሰባስቦና ተጨማሪ መረጃዎችን አጠናክሮ ለዓለም ሊገልጽ ይገባል። ይህ ሁኔታ ተደበስብሶ ሊቀራ ይገባም የሚሉ ጥያቄዎች ተከትለው መውጣት ጀምረዋል። የሽብር ቡድኑ በውርጌሳ ከተማ 13 ንጹሃን ዜጎች ላይ ጋዝ አርከፍክፎ ማቃጠሉን ማኞች ይፋ ካደረጉ በኋላ አስቀድሞ በራያ ቆቦም የተፈጸመው ጭፍጨፋ ተገቢ ትኩረት እንዳላገኘና መንግስት የሽብር ቡድኑ የፈጸማቸውን የሰብአዊ መብት ጥሰቶች በአደባባይ በተደጋጋሚ ሊገልጽ እንደሚገባ
ተጠቁመዋል። በተለያዩ ሀገራት ያለው የኢትዮጵያ ኤምባሲዎች በየጊዜው የሚያወጧቸው መረጃዎች ከሀገር ቤት መንግስትን ይደግፋሉ የሚሏቸውን ብቻ እንጂ የሽብር ቡድኑ የሚፈጽማቸውን የሰብአዊ መብት ጥሰቶች ትኩረት ሰጥተው አለመስራታቸው የመንግስት ድክመት ጭምር እንደሆነ የሰብአዊ መብት ጥሰቱ መረጃ መውጣትን ተከትሎ የሚሰጡ አስተያየቶች ያሳያሉ። በቡርጌሳ ከተማ 13 ንጹሃን ዜጎች በማቃጠል በመረሸን የተፈጸመው ጭፍጨፋ የጥፋት ቡድኑ ለሰው ልጆች ያለውን የመረረ ጥላቻና ሰይጣናዊ ምግባር ሁነኛ ማሳያ መሆኑን የአይንማኞቹ ገልጸዋል። ቡድኑ በአማራ ምድር ውሎ ካደረ ከዚህም የባሰ ንጹሃን ፍጅት እንደሚያደርግ በመግለጽ ሁሉም ኢትዮጵያዊ በተለይም በጦርነት ቀጠና ያለው የህብረተሰብ ክፍል ራሱን በሚገባ አደራጅቶ ሽብርተኛውን ወረራ ኃይል መደምሰስ እንደሚገባ ጥሪ ቀርቧል። የመከላከያ ሰራዊቱ ከትግራይ ከወጣ በኋላ በአማራ ክልልና በአፋር ክልል ከሶስት ወር በላይ ተለያዩ ከተሞችን በመቆጣጠር ዝርፊያና ውድመት ሲያደርስ ቆይቷል። ዲስ አመት ዋዜማ ጀምሮ መንግስት ለ35 ተከታታይ ቀናት በህወሓት ላይ የመልሶ ማጥቃት እርምጃ ማቆሙና ህወሓትም የደረሰበት ሽንፈት አገግሞ ተጨማሪ ኃይል ከትግራይ አጓጉዞ ማምጣቱ በአሁን ወቅት ያደረገ ላለው ወታደራዊ እንቅስቃሴ አስተዋጽኦ በማድረጉ መንግስት ከተጠያቂነት አይደንም የሚሉ ወቀሳዎች ቢቀርቡም የመከላከያ ሰራዊቱ አንዳንድ አመራሮች ካልሆኑ በስተቀር የመከላከያ ሰራዊቱ በተሰለፈባቸው ግንባሮች ላይ ለህይወቱና ንብረት ሳይሳሳ ተገቢውን ኃላፊነት እየተወጣ የሚገኝ ሲሆን አልፎ አልፎ የሚያጋጥሙ ትንሽ ችግሮችን የህወሓት ሰርጎ ገቦች ሁኔታውን በማጋጋል በመከላከያ ሰራዊቱ ህዝቡ እንደተከዳ አድርገው በማስወራት ከተሞችን ለመቆጣጠር ሁኔታዎችን እንደሚያመቻቹና አስተኛ መረጃዎችን መጠንቀቅ እንደሚያስፈልግ ተደጋግሞ እየተገለጸ ይገኛል። ይበንድ እንዳለ መከላከያ ሰራዊት ያማራ ልዩ ኃይልና ሚሊሻ ዛሬም በተለያዩ ግንባሮች ከአሸባሪ ህወሓት ጋር የሚያደርጉትን ውጊያ ተቀጥለዋል። ደላንታ በወረባቦ በአምባሰል በተለያዩ አቅጣጫዎች ጥቃት የሰነዘረው ህወሓት ላይ ዛሬም ለሁለተኛ ቀን ውጊያ ተጠናክሮ ውሏል። በደላንታ ከተማ ወገል ጤና ለተወሰነ ጊዜ በቁጥጥር ስር በማድረግ ከፍተኛ ዝርፊያ የፈጸመውን የሽብር ቡድን ከአካባቢው ለማስወጣትና የዘረፈውን ይዞ እንዳይሸሽ ለማድረግ የተጠናከረ የመልሶ ማጥቃት እርምጃ እየተወሰደ እንደሆነ ታውቋል። እነዚህ ጥቃቶች ዋና ዓላማ የሽብር ቡድኑ የደሴና የኮምቦልቻ ከተሞችን ለመቆጣጠርና ሙሉ ኃይሉን ከሰሜን ወሎ ወደ ደቡብ ወሎ በማንቀሳቀስ በሌሎች ግንባሮች የሚያደርገውን ጥቃት በማቆም የሰነዘረው ጥቃት በመሆኑ መንግስት በተገቢው መንገድ ጥቃቱን ለማክሸፍ መንቀሳቀስ አለበት። በተለይም ለፋኖና ሚሊሻዎች እዚህ ቀደም ሲደረግ የነበረውን ክልከላ ወደ ጎን በማድረግ ጥይትና ስንቅ በአግባቡ ሊቀርብላቸው ይገባል የሚሉ ጥያቄዎችም ተከትለው ሲቀርቡ ቆይተዋል። የሕብር ሬዲዮ ቅታይ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሕብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሕብር ሬዲዮ ኦፊሻልስ የዩቱብ ቻናላችንን ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሕብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።